ልጅ እንዲመለስልኝ እፈልጋለሁ። የተቻለው ነገር ሁሉ እንዲደረግ ጠይቃለሁ። እኔ ተገድጄ ነው ጥዬ የመጣሁት። እዚህ ውስጥም እንግዲህ ልጆቻቸውን ሁሉ ጥሎ የመጣሉ ተቀምጠው ማለት ነው። እና እነዚህ ልጆቻቸውን ጥሎ የመጡት ምንም አማራጭ ስለሌላቸው ማግኘት ስለማይችሉ እንዲህ ወደ ሀገር ውስጥ ገብተን ከዛ በኋላ ለልጆቻችን እናለቅሳለን በሚል እንደመጡ ነው የነገሩን። እና ከዚህ ጋር ተያይዞ በስፍራው የተገኙትን አምባሳደር ብርቱካን አያኑን ጠይቀን ነበረ፣ የውጭ ጉዳይ ሚኒስትር ዴኤታ ማለት ነው። እሳቸውን ስንጠይቅ በዚህ ጉዳይ ላይ ምንድን ነው ያሉት? በርካታ ችግሮች እንዳሉ እናውቃለን። ይህንን በተለይ ህጻኖቻቸውን ጥሎ የመጡትን እናቶች ለመርዳት ዲፕሎማሲያዊ ግንኙነት በማድረግ በርካታ ስራዎችን እንሰራለን ብለዋል እንዳለም ሲናገሩ ነበረ። ትጠራጠራለህ፣ ከማልቀስ በኋላ ፈገግታለህ፣ ከህመም በኋላ መፈወሳለህ፣ ስራ አጥቶ ከመንገላታት በኋላ መልካም ስራ ማግኘታለህ፣ ከጭንቀት በኋላ ትጠራጠር እፎይታለህ፣ ከማልቀስ በኋላ ፈገግታለህ፣ ከህመም በኋላ መፈወሳለህ፣ ስራ አጥቶ ከመንገላታት በኋላ መልካም ስራ ማግኘታለህ፣ ከጭንቀት በኋላ